أمريكا غازان مدبدب جمرج روسيا هاغورا قواراج ميسايل تكوسج يا يوكرين تور جنكوستنو كفتنيا قداتنم ياستنا قدي جنيا يسرائيل تور غازان لهولت كفل سلام تينا استلن يه سمونينيا وتادراينو بل يونت بالماتشن بسامنتو ميسمو وتادراي مرجوج يالماتشن النقاقاري تكوساتوج بسمونينيا وتادراي داستسال علماكف وتادراي مرجوج بيك انون دي درسوت سمونينيا سبسكرايب بمارغ بيتسمو هوني چالال يزاريون انهو بلنال اسكمج الرشاو كمرجاو غاري قويو أمريكا غازان مدبدب جمرج أمريكا لإسرائيل متدرجو دغاف صفاي يادرغچو متالج بغنزب يطور مساريانا بمورال لإسرائيل دغاف تادرج ينبرچو أمريكا اهون بقطتا يحماسنا إسرائيلن گچت تقلاقلالج راسو يا أمريكا طور يفا باوطو مرجا بغازا سرت يدرون طقاتوچن يفصم مهونون امنو ኤምኪዩ 9 ሪአፒር የተባለው የአሜሪካ ድሮን ከሰሞኑ የጋዛ ሰርጥን ሲያስስ እንደነበር የሚታወስ ሲሆን የዚህ ድሮን ስራም ለእስራኤል ጦር የስለላ ስራን መስራት እንደነበር ይታወቃል። አሁን ላይ ግን እየወጡ ባሉ መረጃዎች የአሜሪካ ድሮኖች ከስለላም ባለፈ የሚሳኤል ጥቃቶችን ሲፈጽሙ ነበር። የአሜሪካው ሪአፒር ድሮን 2020 ላይ የኢራኑን የጦር መሪ ቃሲም ሱሌማኒ ነገደለ መሆኑ የሚታወስ ሲሆን ከቅርብ ጊዜያት ወዲህ ግን በመካከለኛው ምስራቅ በተደጋጋሚው ፕሮሽኖችን በመፈጸሙ ለጠላት ያለው ተጋላጭነት ጨምሯል። በሶሪያ ምድር በሩሲያ አየር ኃይል ተመቶ የወደቀው ሪአፒር በእስራኤልና ሐማስ ግጭትም ለእስራኤል ጦር ስለላን ቢሰራም የእስራኤልን ከባባር በሳሪያዎች ግን ተጋላጭ ማድረጉም ተሰምቷል። ሐማስ በዚህኛው የፍልስጤምና እስራኤል ግጭት በርካታ የእስራኤል ከባባር መሳሪያዎችን ብቻ ሳይሆን የአየር ኃይሉን ተዋጊዎች መጥቶ መጣሉም ይነገራል። በተለያዩ የመካከለኛው ምስራቅ የመገናኛ ብዙሃን ዘገባ መሰረት ከእስራኤልና ሐማስ ግጭት ወዲህ 5000 የሚጠጉ የአሜሪካ ወታደሮች በዚህ ጦርነት ለመሳተፍ ወደ መካከለኛው ምስራቅ ተልኳል። ይህ ጉዳይ ግን በተደጋጋሚ በአሜሪካ መንግስት ውሸት ነው ቢባልም የአሜሪካ ትልልቅ የጦር ጀነራሎች ግን የእስራኤልን ጦር የማማከር ስራን እንደሚሰሩ ራሷ አሜሪካ አምናለች። የቀድሞ የአሜሪካ ጦር አባል ኮሎኔል ዳግላስ ማግሪገር የአሜሪካ ኮማንዶዎች ከእስራኤል ኮማንዶዎች ጋር በመሆን በጋዛ ኦፕሬሽን እየሰሩ ነው ማለታቸው ይታወሳል። ከሐማስ የፖለቲካ አመራሮች አንዱ የሆኑት አሊ ባርኬ አሜሪካ ከመጠን ባለፈ መልኩ በጦርነት ውስጥ እየተሳተፈች መሆኑን ተናግረው ይህም ሐማስ ያልጠበቀው ነው ብለዋል። አመራሩ በተጨማሪም አሜሪካ በርካታ ወታደሮቿንና የጦር መሳሪያዎቿን ወደ መካከለኛው ምስራቅ በማስገባት ሐማስ ላይ ጥቃትን እየፈጸመች ነው ብለዋል። የተለያዩ እስላማዊ ታጣቂ ቡድኖች ደግሞ በአጸፋው በኢራቅና ሶሪያ የሚገኙ የአሜሪካን ጦር መንደሮችን በድሮንና ሮኬት መደብደብ ከጀመሩ ሰንበትበት ብለዋል። ሩሲያ ሀጉር አቋራጭ ሚሳኤል ተኮሰች። ከአሜሪካ ጋር ያላት ሽኩቻ እየተባባሰ የመጣው ሩሲያ ለከፋው ነገር እየተዘጋጀች ያለች ትመስላለች። ሩሲያ አምፕሬተር አሌክሳንደር 3ኛ የተሰኘውን የቡልቫ ሀጉር አቋራጭና ባህር ሰርጓጅ ሚሳኤል መሞከሯን ይፋ አድርጋለች። ከነጭ ባህር ውስጣዊ አካል የተተኮሰው ሚሳኤል ብዙ ሺህ ኪሎ ሜትሮችን አቋርጦ በካምቻታክ ባህር ሰላጤ ማረፉ ነው የተነገረው። ይሄ ሀጉር አቋራጭ ሚሳኤል እስከ 6 የኒውክለር አረሮችን መሸከም የሚችል ነው። የሩሲያ መከላከያ ሚኒስትር ባላስቲክ ሚሳኤሎችን መተኮስ የመጨረሻ የሚሳኤል ሙከራ ክፍል ሲሆን ከሙከራ በኋላም ወደ ባህር ኃይሉ ይግባ ወይስ አይግባ የሚለው ይወሰናል ብሏል። ኤምፕሬተር አሌክሳንደር 3ኛ ከሩሲያ ፕሮጀክት 955 ቦሬ ወይም አርክቲክ ንፋስ ምድብ የኒውክለር ሰርጓጅ መርከቦች 7ኛውና 4ኛው የቦሬ ዝርያ ነው እንደ ሩሲያ መገናኛ ብዙሃን ገለጻ። በ1999 ወደ ስልጣን ከመጡ ወዲህ ፕሬዝዳንት ቭላድሚር ፑቲን የሀገሪቱን የመከላከያ ወጪ ከፍ ያደረጉ ሲሆን በ1991 ሶቪየት ህብረት ስትፈርስ የተዳከመውን የሩሲያን ጦር ከማጠናከር ባለፈም የተለያዩ የኒውክለር ጦር መሳሪያዎችን በማልበልጸግም በርካታ ስራዎችን ሰርቷል። ዩክሬንና ሩሲያ ጦርነት ከተጀመረ ወዲህ በአሜሪካና ሩሲያ መካከል ያለው ግንኙነት እየተባባሰ የመጣ ሲሆን ሩሲያም የኒውክለር ጦር መሳሪያ ሙከራዎችን የማድረግ ፍላጎት አላት። ውድለት ከመገናኛ ብዙሃን ጋር ቆይታ ያደረጉት የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ከአሜሪካ ጋር ያለን ግንኙነት ዜሮ ነው የሚል አስተያየት ሰጥቷል። ፔስኮቭ በተጨማሪም ፕሬዝዳንት ፑቲን ነገሮች ከተመቻቹ ከአሜሪካ ጋር ለመነጋገር ችግር የለባቸውም ብለዋል። ሩሲያ ከ10 እስከ 12 የሚደርስ
የቦሬ ሰርጓጅ መርከቦችን መስራት የምትፈልግ ሲሆን እነዚህን በፓስፊክና ሰሜናዊ ክፍል ላይ የማስቀመጥ ፍላጎትም አላት። አሁን ላይም 3 ተጨማሪ የቦሬ ሰርጓጅ መርከቦች እየተሰሩ ሲሆን ተጨማሪ 2 ጀልባዎችን ለመስራት ሐሳብ ተይዟል። 12 ሜትር የሚረዝመው ቡላቭ ሚሳኤልም እስከ 8000 ኪሎ ሜትር የመጓዝ አቅም ያለው ሲሆን የሩሲያ ጦር የጀርባ አጥንት ነው ይባላል። የምዕራብ ዓለም ሩሲያ ከዩክሬኑ ጦርነት ወዲህ የኒውክሌር ጦርነት ለመጀመር ፍላጎት አላት በማለት በተደጋጋሚ ሲከስ ቆይቷል። ሩሲያ በቅርቡ ካለም አቀፉ የኒውክሌር ሙከራ እገዳ ስምምነት ራስዋን ማጣቷ ይታወቃል። 1996 ላይ የተፈረመው ስምምነት የትኛውንም አይነት የኒውክሌር ጦር መሳሪያ ሙከራን የሚከለክል ነው። የዩክሬን ጦር ጭንቅ ውስጥ ነው። ከፍተኛ ጉዳትንም እያስተናገደ ይገኛል። የዩክሬን ጦር በቅርቡ እያስተናገደ የሚገኘው የሚሳኤል ጥቃት በጦር ጄኔራሎቹ ላይ ከፍተኛ ትችትን እያስከተለባቸው ነው። እነዚህ በሩሲያ ጦር የሚደረጉ የሚሳኤል ጥቃቶች የዩክሬንን ጦር ይበልጥ እያዳከሙት ይገኛሉ። አርብ ዕለት በአንድ የሽልማት ሥነ ሥርዓት ላይ ተተኮሰ የሩሲያ ሚሳኤል 20 የዩክሬን ወታደሮችን የገደለ ሲሆን ቦታውም በዛፓሮዥያ ግዛት ነው ተብሏል። ጉዳዩን የሰሙት የዩክሬኑ ፕሬዝዳንት ዜሌንስኪ የሚሳኤል ጥቃቱን ማስቀረት ይቻል ነበር በማለት የጦር መሪዎቻቸውን ተችቷል። የተለያዩ የዩክሬን ጦር ተንታኞችም ቦታው ለሩሲያ የሚሳኤል ጥቃት ተጋላጭ መሆኑ እየታወቀ የሽልማት ሥነ ሥርዓቱ በስፍራው መደረግ አልነበረበትም ይላሉ። ምክንያቱ ደግሞ የሩሲያ ድሮኖች የዩክሬንን ጦር እንቅስቃሴ በየቀኑ ስለሚሰልሉ የዩክሬን ጦር በጋራ ሲሰበሰብ መረጃው ለሩሲያ ጦር በቀላሉ ይደርሳል የሚል ነው። ከዛም ባለፈ የሩሲያ ሚሳኤሎችና ከባባድ መሳሪያዎች ዩክሬንን ሲመቱ በድሮን እይታ እየታገዙ መሆኑ ኢላማቸውን እንዳይሰቱ ያደርጋቸዋል። አርብ የተፈጸመውን ጥቃትም የሩሲያ ጦር በድሮን የቀረጸው ሲሆን በቪዲዮ ላይም በርካታ የዩክሬን ጦር አባላት በጥቃቱ ሞቶ ይታያሉ። እነዚህ ሟች የዩክሬን ወታደሮች የ128ኛ የተራራ አጥቂ ክፍለ ጦር አባላት ናቸው ተብሏል። ሩሲያ ለዚህ ጥቃት አጭር ርቀት ሚሳኤል የተጠቀመች ሲሆን ጉዳዩ መጣራት እንዳለበትም የዩክሬን መከላከያ ሚኒስትር ገልጿል። እሁድ ዕለትም 28 ንጹሃን ዜጎች በሩሲያ ሚሳኤል ጥቃት መሞታቸው ዩክሬን ይፋ አድርጋለች። በዩክሬን የሶስት ቀናት ሐዘን አዋጅ ታውጇል። እነዚህ ጥቃቶች ዩክሬን የጦር አመራሮቿን ከመተቸት ባለፈ በጥርጣሬ አይን እንድታያቸውም እያደረጋት ይገኛል። በመጨረሻም የእስራኤል ጦር ጋዛን ለሁለት ከፈለ። ወደ ጋዛ የምታደርገውን የምድር ወረራ ከጀመረች ሳምንት ያለፋት እስራኤል ጋዛን ለሁለት ቆርጫለው ብላለች። ጋዛን ሙሉ ለሙሉ ከበባ ውስጥ የከተተችው እስራኤል አሁን ደግሞ ከበባ ውስጥ ያለውን የጋዛን ባህር ዳርቻ ለሁለት ከፍላለች። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ዛሬ በጋዛ ሁለት ክፍል ነው ያለው፣ እሱም ሰሜንና ደቡብ ሲሉ ተደምጧል። ይህም በጋዛ ለምናደርገው ወታደራዊ ኦፕሬሽን ትልቅ ሚና አለው ብሏል። በእስራኤል መገናኛ ብዙሃን ዘገባ መሰረት የእስራኤል ጦር በቀጣይ 48 ሰዓት ውስጥ ወደ ጋዛ ከተማ እንዲገባ ትዕዛዝ ተሰጥቶታል። በሰሜናዊ ጋዛም ከፍተኛ ፍንዳታ መስተዋሉን ነዋሪዎች ተናግሯል። በጋዛና አካባቢው የኢንተርኔት ግንኙነት ሙሉ ለሙሉ መቋረጡ መረጃዎችን ቶሎ ቶሎ ለማግኘት ከባድ አድርጎታል። በሌላ በኩል እስራኤል የአየር ጥቃቷንም አከታት ላይ ያደረሰች ትገኛለች። ትናንት በጋዛ የስደተኞች ካምፕ በወሰደችው ጥቃት 53 ሰዎችን የገደለች ሲሆን በርካታ የሕክምና ባለሙያዎችም ሕይወታቸውን አጥተዋል። እስካሁን ድረስ በጋዛ የሞቱ ሰዎች ቁጥር 9700 የደረሰ ሲሆን የእስራኤል ጦር በርካታ ነዋሪዎች ወደሚኖሩበት የጋዛ ከተማ ሲገባ ደግሞ ይሄ ቁጥር ይበልጥ እንደሚጨምር ይጠበቃል። በሌሎች የአየር ጥቃቶች በአንደኛው የስደተኛ ካምፕ 34 ሰዎች፣ በሌላኛው ደግሞ 13 ሰዎች ሕይወታቸውን አጥተዋል። ከዚሁ ከእስራኤልና ፍልስጤም ግጭት ጋር በተያያዘ ዜና እስራኤል ጦርነቱን ወደ ሌሎች የአረብ ሀገራት እያስፋፋች ትገኛለች። በዚህም በሊባኖስ የተኮሰችው መሳሪያ አንድ ሙሉ ሰላማዊ ቤተሰብን አጥፍቷል። 3 ሕፃናትና ሀያታቸው ናቸው በእስራኤሉ ጥቃት ሊባኖስ ውስጥ የተገደሉት። ለጋዛ ድጋፍ የሚያደርገው ሄዝቦላ የተሰኘው ታጣቂ ቡድን በሊባኖስ መገኘቱ እስራኤል ሊባኖስ ላይ በተደጋጋሚ ጥቃት እንድታደርስ ምክንያት ሆኗታል። በተለይም እስራኤል በጋዛ የምድር ወረራን ማድረግ ከጀመረች ወዲህ ሄዝቦላ በርካታ ጥቃቶችን በእስራኤል ላይ በተደጋጋሚ እየፈጸመ ይገኛል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአረብ ሀገራት የውጭ ጉዳይ ሚኒስትሮችን ባናገሩ ማግስት የፍልስጤሙን መሪ ሙሐመድ አባስን አግኝቶ ማናገራቸው ይታወሳል። ለዛሬው ወደ እናንተ ያደረስነው ወታደራዊ መረጃችን እዚህ ላይ ያበቃል። መረጃዎቻችንን በየቀኑ ለማግኘት ሰብስክራይብ ማድረግ አይርሱ እያልን ተሰናበትን። ሰናይ ጊዜ።